ዴሞክራሲያዊ ባልሆነ መንገድ ግን ስልጣኑን ለመቀማት መሞከር መቸም ይሄ ነገር ፈንቅል የሚባለው ወደዛ ጥግ ነው አረም እሺ ምንድን ነው በፈንቅል ተፈንቅሎ የወጡ ናቸው ከሀገር ማለት ነው እዛ ሆኖ አሁን ፈንቅልን የሚጠቀሙበት እንደ መጽሐፍ ቅዱሱ ጥቅስ ነው ሰይጣን ከመጽሐፍ ቅዱስ እንደሚጠቅሰው መልካሙን ጥቅስ እየጠቀሱ የጥርሱን ህመም አንገት ለመቁረጥ የሚጠቀሙ ናቸው መፈንቅለ መንግስት ከሚለው ኢንተርፕሪቴሽን የለውም ፈንቀል ማለት ማለት ነው በትግራይ ታሪክ ፈንቀል የሚለው ለሀየሎም የተሰጠ ስም የአልገዛን አይነት ነው እና ቅድም ክብሩ መጀመሪያ ስለ ፈንቀል ሲናገር ከውጭ ሀገር በደርግ አለቃዎች ምናምን የተመሰረተ ነው ሲል የነበረው አሁን ደግሞ አፈርሰውና አዲስ አባ ላይ የተቋቋሙ ብለናል ዞሮ ዞሮ ግን ቅድም አላማዎችን አስረድቻለሁ። በመጪው ዘመናት ተሳክቶሉት እንደ ሀገር የማስተዳደር እድል ቢያገኙ ዴሞክራት መሪ ነው ምን አይነት መሪ ነው የሚሆኑት ምንም ጥያቄ እንደ ፖለቲካ ፓርቲ አመራር ማለት ነው ኖ ብሎ መዝጋት ተገቢ ነው ወይ መካድ የሌለብን ነገር አሁን በተነሳቸው አጀንዳ ውጭም ያሉ ኃይሎች ናቸው በተለያየ ድረገጽ ኢሳትን ጨምሮ እዚህም ሀገር ውስጥ ሆኖ የተለያየ የሀላፊነት ቦታ ላይ ሆኖ የተለያየ ፓርቲ ስም ይዞ ያንን አጀንዳ የሚደግፉ ሰዎች እንዳሉ ይታወቃል እነዚህ ሰዎች ግን የትግራይ ህዝብ አይፈልጋቸውም አቶ ጌታቸው ረዳ ኮ ከአሁን በፊት ጀርመን ሄደው የትግራይ ህዝብ ፈሪ እንዲሆን አድርገነዋል ብለዋልኩ የቀበሌ ሊቀመንበር እየፈራ ነው ያለው እኛ ራሳችን ማለት ለመብቱ እንዲታገል እየፈራ ነው ያለ ምክንያቱም ብዙ ሰዎች ጥያቄ ባነሱ ቁጥር እነሱ ላይ የሚደርሰው በደል ህዝቡ እንዲፈራ ተደርጓል ግን ምናልባት አቶ ጌታቸው ይሄኛው ንግግር ሲናገሩ እንዲህ ማድረጋችን ስተት ነው ነው እያሉ ያሉት ማለት ህዝቡ ልንክስ ይገባል ነው እያሉ ያሉት እና ይሄ ህዝብ መካስ አልተጀመረም ወይ ትክክል አሁን ህወሀትና ዲሞክራሲ አይታወቅም እስካሁን አሁን እየጨለመበት ነው ያለው ትናንትና ምርጫውን መካሄድ አለበት ብላ በትግራይ ውስጥ ሰብስባ የነበሩትን የፌዴራሊስት ኃይሎች የምስክርነት ቃል አይተናል ከነዚህ ከተሰበሰቡት አንዱ ክብሮም ስለነበር ምስክርነት ሊሰጠን ይችላል ምክንያቱ ፌዴራሊስት ምን ያህል ብር ሲከፈላቸው እንደነበር የውሃ ጥያቄ አለኩ? ስንት እየተሰቃየል ማህበረሰቡ አለኩ ይህን 300 ሚሊዮን በቃላቸው ያመኑልን? ሶስት0ቶ ሚሊዮን ለተሰብሳቢ ነው ለተሰብሰባው ራሳቸው የፌዴራሊስት ሀያ ሀይሎች ሊቀመንበር የተናገሩት ነው በሚዲያ ቀርበው ነው ከእነሱ በላይ ማንም ሊያረዳ ነው የሚችል ቆይ አሁን መቸም የእንትን የበረከቱ መቋደስ እኩል ላይ ቋደሱ ትችላሉ ግን ከተሰብሳቢዎቹ ካላችሁ ክብሮን ከአዲስ አባ እንዲሄድ ካቃለው ስለዚህ አልጋ ይያዝልል አልጋ ይያዝልል የምግብ ወጪ አለ ምን አለ ግን የትግራይ ህዝብ ግን ይህን ያደረጉት ግን የትግራይ ህዝብ ገንዘብ ነው የመረጃ ብቻ አሁን ከተናገረው እኛ ከና የለጫ ጋር ምንም የለንም እንዲታወቅ ማለት ነው ምክንያቱም ይሄ በጣም ያሳፈረን ነው የትግራይ መንግስት እንዲያደርጋል ብለን በእርግጥ ፌዴራል መንግስት ለራሱ ቁማር የተጫወተበት